ኦኬ ጋይስ እንኳን ወደ ዩቲዩብ በደህና መጣችሁ ያልኩኝ ዛሬ በጣም አሪፍ ቪዲዮ ኤዲተር አምጥቻለሁኝ ስፔሻሊ ለዩቲዩበሮች ለቲክቶከሮች የተለያዩ ሚዲያ ላይ ለምትሰሩት ኤኒ ሶሻል ሚዲያ ላይም ለምትሰሩት ይሄ በጣም አሪፍ አፕሊኬሽን ነው እና በጣም እኔ ካገኘኋቸው ፍሪ አፕሊኬሽኖች ውስጥ በጣም ምርጡ የምለው ነው ዛሬ የምጠቁማችሁ እሱ ምንድነው ይሄው ስሙን እዚህ ጋር አሳያችኋለሁ ዳውንሎድ ማድረግ ትችላላችሁ VSDC ይላል this is its name VSDC free video editor ነው አፕሊኬሽኑን በጣም ትወዱታላችሁ ብዬ አስባለሁኝ በጣም ብዙ ነገር አለው በቃ ኤዲት ለማድረግ whatever ኢፌክት ለመጨመር በጣም የሚገርም አፕሊኬሽን ነው ተጠቀሙት እላለሁኝ ባካችሁን ሳታዩት ስክሮል እንዳታረጉ ሳታዩት ብዙ ሰው ጀጅ ለማድረግ ሲፈልግ አይ ዝም ብሎ እንትን ለማለት ነው ብሎ ሳያይ ያልፋል እና ራሳችሁት አይታችሁት የራሱ የሆነ ደግሞ ምን አለው ይሄው እዚህ ጋር እንደምታዩት VSDC ፍሪ ስክሪን ሪኮርደር አለው የራሱ ሪኮርደር አለው የራሱ ካፕቸር አለው እና ተጠቀሙትና እዩት እኔ አሁን እየተጠቀምኩ ያለሁት ቪዲዮ ስክሪን ሪኮርደሩም የራሱ ነው ቪዲዮ ኤዲተሩም የራሱ ነው ኦሬዲ አንዱን በምትጭኑበት ታይም ለኛው በራሱ ጊዜ ይመጣል then this is the application ይሄ ነው ስትከፍቱት ይሄን ያመጣላችኋል ይሄኛውን ትዘጉና ውስጥ ስትገቡ ይሄን ታገኙታላችሁ ከዛ ምንድነው የምናደርገው አሁን እኛ መስራት ተፈለግነው አዲስ ፕሮጀክት ነው እዚህ ጋር ኒው ፕሮጀክት ብለን መክፈት እንችላለን እዚህ ጋር ብላክ ፕሮጀክት ብላችሁ መክፈት ትችላላችሁ እዚህ ጋር ክሬት ስላይድ ሾዎችን ክሬት ማድረግ ትችላላችሁ ቪዲዮ ካፕቸር ማድረግ ትችላላችሁ ስክሪን ካፕቸር የምትሰሩትን ስክሪን ካፕቸር አድርጋችሁ ለሌሎች ማስተላለፍ ትችላላችሁ እና በጣም ብዙ ኢፌክቶች አሉት እንደምታዩት ብዙ የምትጨምሩት ነገርም አለ ይሄው እንደምታዩት ነው እዚህ ጋር ራሱ ዲስክሪፕሽን ሰጥቷል ለምን እንደምጠቅሙት አሁንኛ ብላንክ ፕሮጀክት ብለን አንድ ፕሮጀክት በመክፈት እንስራው ውስጥ አንድ ፕሮጀክት ከፍተን እንስራው ኦኬ ስሙን ምን እንበለው እስቲ ፍሪ እንበለው ብለን ፍሪ ከዛ ሌላስ ኮፒራይት እዚህ ጋር ኮፒራይታችሁን ማስቀመጥ ትችላላችሁ ፐብሊሸሩ ማን እንደሆነ ኦተሩ ማን እንደሆነ ዴቱን ማስገድ ዴቱን አውቶማቲካሊ ራሱ ይጽፋል ዛሬ ብታዩት አሁን ኦክቶበር 28 ነው በራሱ ነው ያስገባው በራሱ ነው የሚያስገባው አውቶማቲካሊ ደን እዚህ ጋር ዌት እና ዊድዙ እሱ ኖርማሊ የዩቲዩብ ነው ይሁን እሱን ምንም የምንቀይረው ነገር የለም አሁን ቪዲዮውን ኤዲት ያደረግን ያለነው ለምንድነው ለዩቲዩብ ነው ስፔሻሊ ለዩቲዩብ ቪዲዮዎች ናቸው እነዚህን ትላልቅ አፕሊኬሽኖችን የምንጠቀማቸው ማለት ነው then ይሄ ምንም አናደርግም ነገር ግን ቪዲዮአችን ፉል ስክሪን ካልሆነ የምንጠቀመው ቪዲዮ ላይክ በስልክ ተቀርጾ ከሆነ ፉል ስክሪን ላይ ሆነልን ይችላል እንዳቀራረጹ ነው ስንቀርጽ ባስቀመጥነው ስክሪን ሌቭል ነው ቪዲዮ የሚቀርጸውና ፉል ስክሪን ከማይሆንልን ከሆነ ከጎን ምን አይነት ባክግራውንድ ይታይልን ምንሆን እዚህ ጋር ገብታችሁ ይሄው ባክግራውንድ ደግሞ ሎጎ መምረጥ ትችላላችሁ በራሳችሁ ደግሞ ቀምማችሁ ማስቀመጥ ከፈለጋችሁት ሞረምሮ ውስጥ ትገቡና ይሄው እንደምታዩት እዚህ ላይ መጣችሁ የራሳችሁን የምትፈልጉትን ከለር ማስቀመጥ ትችላላችሁ ለምሳሌ እኔ ብዙም ፉል ስክሪን ቪዲዮ ስለምጠቀም ባክግራውንዱ ለኔ እንትን ኢፌክት አይኖረውም ብዬ አስባለሁኝ ይሄን አረኩትኝ ያው ስትከፍቱት ውስጡ ስትገቡ ይሄን ያመጣላችኋል ማለት ነው VSDC ኤዲተር then ምን እናደርጋለን አሁን ኦብጀክቶችን ማምጣት ነው ፈለግነው ቪዲዮም ኦዲዮም ኤኒ ኦብጀክት ማምጣት ትችላላችሁ ስለዚህ ቪዲዮ ለማምጣት እዚህ ጋር አድ ኦብጀክት የሚለው ጋር መጣችሁ መጨመር ትችላላችሁ ይሄው ኢሜጅ ኦዲዮ ቪዲዮ ነገር ግን እዚህ ጋር እየመጣው እየተመላለፍ ከመውል ብላችሁ ከሆነ ይሄው እዚህ ጋር ኢሜጅ አድ ኢሜጅ ላለ ራሱ here audio add audio ይላል ራሱ እዚህ ጋር ስንመጣ ደግሞ ይሄው create video add video የሚለውን ይሄኛውን ተነኩትና የምትፈልጉትን ኤዲት ማድረግ የምትፈልጉትን ቪዲዮ ታመጣላችሁ ማለት ነው ኦኬ እንደወደ ኋላ ልበልና እኔ ለምሳሌ ማምጣት ፈለኩት ይሄኛው ነው ልበል ይሄኛውን ከፈትኩት ዳይሬክት ኦኬ ነው ማለት ኦኬ
ዘን ቪዲዮ መጣልኝ። ያው እንደምታዩት ነው ቪዲዮ ሌንግዙ ስንት ነው? 8 ደቂቃ ከ34 ሰከንድ ቪዲዮ መጣልኝ። ስለዚህ ካልሰሩ ሲጀምር from where from starting position ነው። ያው ቪዲዮውን ከፍቼ ላሳያችሁ እችላለሁ። ይሄ ቪዲዮ ነው። ስለዚህ አሁን ይሄን ቪዲዮ ኤዲት ማድረግ የምፈልገው ሰው ይሄን ቪዲዮ ኤዲት ለማድረግ አሁን እዚህ ጋር ነው ብዙ ቱላችን ያለው። ስለዚህ ኤዲት ማድረጊያ ቱላችን ይሄው ካቲንግ ኤንድ ስፕሊቲንግ ቱሎቹ እዚህ ጋር ነው ያሉት። ይሄው እንደምታዩት እዚህ ጋር ነው። አሁን ከምንም በላይ ደግሞ ይሄ የቪኤስዲሲ ጥቅሙ ምንድነው ካላችሁኝ ቪኤስዲሲ በራሱ ቪዲዮ አስገብታችሁበት ኤክስፖርት በምታደርጉበት ጊዜ ወይም ደግሞ ሴቭ በምታደርጉበት ጊዜ ምን ያደርጋል? አውቶማቲካሊ ኳሊቲውን ሳይቀንስ ሳይዙን ይቀንሳል። ለስንት ሰው ያክል በፍጥነት ይከፍትለታል። ስለዚህ አሁን እዚህ ጋር ቪዲዮ ኳሊቲ እና ማየት አለብን ኳንቲቲውን how much amount በምን ያክል ሜጋባይት በምን ያክል ጂቢ ምን ያክል ፋይልን ቶሎ እንትን ያደርግልኛል ነው። አሁን ይሄኛው ቪኤስዲሲው በራሱ ሴቭ በምታደርጉበት ጊዜ ምን ያደርጋል? የቪዲዮውን ሳይዝ ኮምፕሬስ አድርጎ ኳሊቲው አሴቲዝ እያለ ኳሊቲው በራሱ ኖርማል እንደውም ኳሊቲውን ጨምሮለት ግን ሳይዙን ቀንሶለት ነው ሴቭ የሚያደርገው። እና ለዚህ በጣም አሪፍ ነው፣ ተጠቀሙት። እኔ ስላየሁትኝ ነው። አስገብታችሁ ላይክ ኖርማል ቪዲዮዎችን ራሱ ሴቭ ለማድረግ ዝም ብላችሁ አምጥታችሁ አዳርጋችሁበት ሴቭ ታደርጉት ኳሊቲው ሳይቀንስ ሳይዙ ግን ቀንሶት ነው የምታገኙት። ሳይዙ በ200 ሜጋባይት በ100 ሜጋባይት ቀንሶ ነው የምታገኙት እና ሞክራችሁ እዩት። ኢቭን በግማሽ የሚቀንስ አለ። እኔ አሁን 750 ሜጋባይት ቪዲዮ አስገብቼ ዝም ብዬ ሴቭ አድርጌው ራሱ አውቶማቲካሊ ኮምፕሬስ አድርጎ ቪዲዮውን በ370 ሜጋባይት ብቻ ሴቭ ያደርገበታል። ኳሊቲው ግን ዳትማች ልዩነት አታዩበትም እና ለዛ በጣም አሪፍ ነው፣ ተጠቀሙት። እና አሁን ኦኬ ቪዲዮውን ኤዲት ሳደርግ አነሰሰሪ ፓርቱን አውጥቼ ሌላውን ደግሞ ጨምሬበት ላይክ እንደዛ ነውና የምሰራው። እስቲ እንየው። ለምሳሌ ይሄን ቪዲዮ ኤዲት ያደረኩኝ ኦኬ ኦኬ ይሄኛውን ፓርት አልፈለኩም ኮምፕሊትሊ። ስለዚህ ምን አደርጋለሁ? ቪዲዮውን ፓውዝ ማድረግ አለብኝ። ፓውዝ አድርጌ ምን እመጣለሁ? እዚህ ጋር ወደ ስፕሊት ቱል እመጣለሁ ማለት ነው። ስፕሊት የምለውን ነካዋለሁ። ይሄው ስፕሊት አደረገልኝ ማለት ነው። ከዛ በኋላ ይሄ የመጀመሪያውን ፓርት ደግሞ አልፈልገውም። ኦኬ ሌላ ስፕሊት ማድረግ የምፈልገው ፓርት አለ። ቼክ አደርገዋለሁኝ። ኦኬ አገን እዚህ ጋር ስፕሊት ማድረግ ፈለኩኝ። ለዚህ ስፕሊት አደረኩኝ። አሁን 3 ቦታ ስፕሊት አድርጌያለሁኝ እንደምታዩት። ደን የኛውን ማጥፋት ከፈለኩ ዲሌት የምለውን አውቶማቲካሊ ዲሌት አድርጌ አጠፋለሁ። ስለዚህ ይሄኛውን ወደዚህ ወሰድኩኝ። ከዚህ ደግሞ ወደዚህ ሞር በጣም ኤፊሺየንት እንደሆነላችሁ የምትጠቀሙትን ስፕሊት አድርጋችሁ ካት አውት ካደረጋችሁት በኋላ የምትፈልጉትን ፋይል ወደዚህ ያስጠጋችሁ የቀረውን ኤዲት እያደረጋችሁ ብትቀጥሉ ነው አሪፍ። አሁን እንደምታዩት ይሄ የወሰድኩት ፓርት ነው፣ የቀደሙ ሪሙቭ ያደረኩት። ስለዚህ ይሄኛውን ገና መርጬ ነው ወደዚህ የሚጨምረው ማለት ነው። ኦኬ ይሄንንም እስከዚህ ልውሰድ ስለዚህ ምን አደርጋለሁ? ስፕሊት አደርጋለሁ ማለት ነው። መጥቼ ስፕሊት ስፕሊት አደርጋለሁኝ። አልመረጠልኝም። እዚህ ጋር መንካት አለብኝ። ስለዚህ ካት አድርጎልኛል። እቺን ወደዚህ ሳብ አደርጋታለሁኝ። እቺን ፓርት ደግሞ አገን ይፈልጋለሁ ማለት ነው፣ የሚፈልገውን ፓርት።
ስለዚህ እዚህ ውስጥ የምፈልገው ፓርት ካለ ምን አደርጋለሁ? ወደዛ ሙቭ ወደ ሳይድ ወደ ሌፍት ሳይድ እየወሰድኩኝ ከላይ ሳይድ መረጥ እያደረኩኝ ነው የሚወስደው። ኦኬ ይሄንንም እስከዚህ ልውሰደው ነው። አሁን እዚህ ጋር የታየው ስለዚህ ይሄንንም እስከዚህ ያክል ልውሰድ። ስለዚህ ለሚካት እዚህ ጋር ያው ስፕሊት አደረኩኝ። ስፕሊት ካደረኩኝ በኋላ ችኛውን ፓርት ወደዚህ ወስዳለሁኝ። ስለዚህ አሁን ከዚህ ብዙም የምፈልገው እሺ አሁን የፈለኩትኝ እዚህ ፓርት ነው። ስለዚህ እዚህ ፓርት ላይ መጥቼ ስፕሊት ለማድረግ ከዚህ አሁን ከዚህ ያሉትን ፓርቶች አልፈለኩኝም ማለት ነው። ምን አደርጋለሁኝ? ስፕሊትልና ነክቼው ስፕሊት ላለሁኝ። ከዛ በኋላ የኛውን ፓርት አልፈልገውም ብዬዋቸዋለሁኝ። ስለዚህ የኛውን ፓርት እንዳለ ምን አደርጋለሁኝ? ድሌትም አልፈልገው ፓርት ምን ይሰራል? ስለዚህ አሁን ከዚህ ውስጥ ነው የምፈልገው። ምን ያክል ሙሉውን የምፈልግ ከሆነ ቼክ አደርጋለሁኝ ማለት ነው። መቆረጥ የምጠፍ ነገር ካለ ማለት ነው። ስለዚህ ይሄ የምፈልገው ፓርት ነው እንዳለ ይሄኛውን ምን አደርጋለሁኝ? በዚህ ጋር ኢንክሉድ አደርጋለሁኝ ማለት ነው። ስለዚህ አሁን እዚህ ጋር አንድ ያልነገርኳችሁ ነገር ምንድነው? ይሄ አሁን አንድ ሲንግል ቪዲዮን አመጣችሁት። ስለዚህ ከተለያየ ቪዲዮ የምታመጡት ከሆነ ደግሞ ይኸው እንደምታዩት 1 2 3 ኤኒ ላየር ያው ላየር 1 ነው፣ ላየር 2 ላየር 3 ላየር 4 እያለ መጨመር ትችላላችሁ፣ ወይ ደግሞ እዚሁ ላይ ከፊት ለፊት እየጨመራችሁ መውሰድ ትችላላችሁ። ስለዚህ አሁን እዚህ ጋር ምን መጨመር አለብኝ? እኔ የራሴን የዩቲዩብ ኢንትሮ መጨመር አለብኝ። ስለዚህ ሁላችሁም ዩቲዩበሮች ከሆናችሁት የዩቲዩብ ኢንትሮአችሁን ማስገባት አለባችሁ። ያለላችሁም ካላችሁ በጣም አስገቡት። የዩቲዩብ ኢንትሮ በጣም ኢንፍሉዌንስ አለው። ስለዚህ እኔ አሁን ከኔ ኢንትሮዝ ይሄኛውን መጠቀም ፈለኩኝ። ይሄኛውን ኦፔን እላለሁኝ። ኦፔን ካልኩኝ አውቶማቲካሊ ራሱ ከፊት ለፊት ነው የሚጨምርልኝ ማለት ነው። ሌላ ላየር ላይ አይደለም የሚጨምርልኝ። ይሄው እንደምታዩት መጀመሪያ ላይ ያመጣልኝ። ስለዚህ ኢንትሮ ራሱ መሆኑን ቼክ አድርጋለሁ ማለት ነው። ራሱ የፈለኩት ኢንትሮ ነው። ስለዚህ ይሄ ኢንትሮ የት ነው መቀመጥ አለበት? መጀመሪያ ላይ። ስለዚህ መጀመሪያ ላይ ታመጡታላችሁ ማለት ነው ኢንትሮአችሁን። ስለዚህ ኢንትሮአችሁን መጀመሪያ ላይ ካመጣችሁት በኋላ ከዚህ በኋላ ኤዲት የተደረገውን ቮሊዩም ምን ታደርጋላችሁ? ከሱ ጋር አንድ ላይ ታያይዙታላችሁ ማለት ነው። መሀል ላይ ጋፕ መኖር የለበትም። ጋፕ ካለ ባዶውን ነው ባክግራውንዱን ብቻ ነው የሚያሳየው። ለዛ ምን መሆን አለበት? የተጠቀማችሁት ነገር ሹድ ቢ አንድ ላይ መያያዙን እርግጠኛ መሆን አለባችሁ። ስፕሊት ሆኖ የቀረ ጋፕ ያለው ቦታ መኖር የለበትም ማለት ነው። ኦኬ ይሄው ኢንትሮዬን አስገባሁት። ሌላ ደግሞ ምን ማስተካከል እንችላለን ካላችሁት ይሄው እዚህ ጋር ቪዲዮ ኢፌክቶችን እዚህ ጋር መታችሁ ከለሩን መቀየር ከፈለጋችሁት የፈለጋችሁት ላይ አድርጋችሁ መቀየር ትችላላችሁ። ሌላ ደግሞ የተጠቀማችሁት የቪዲዮ ኦዲዮ ቮሊዩሙ ከፍ እንድል ከፈለጋችሁት ይሄው እዚህ ጋር 3 ሞድ አለ። ይሄው እንደምታዩት ማይክን አት ፍሮንት ፓናል እና ማይክሮፎን እና ስቲሪዮ ሚክስ አለ። ከሶስቱ የምትመርጡት ላይ ማድረግ ትችላላችሁ። ነው ማይክሮፎን ላይ ነው እንዲያጎላልኝ ነው ፈለኩት። ስለዚህ እዚህ ጋር ደግሞ ኦዲዮ ቮሊዩሙ ምን ያክል የሆነ መለውን 100 ላይ ማድረግ ትችላላችሁ፣ 50 ላይ ማድረግ ትችላላችሁ፣ አድጀስት ማድረግ ትችላላችሁ። ደን ይሄን ካረጋችሁት ሌላው በጣም የምታውቁት ነው፣ በማንበብ የምትደርሱበት ነው። ምንም ሌላ እንትን አያስፈልግም። እዚህ ጋር ይወት ከፈለጋችሁት ይሄው ለምን ያክል ኳንተር ለምን ያክል ጊዜ የምለውን እናንተ ራሳችሁ ዲሳይድ ማድረግ ትችላላችሁ ማለት ነው። ዲሌው ለምን ያክል ይቆይ። ስለዚህ ቴክስትም አድ ማድረግ ከፈለጋችሁ ይሄው ቴክስትም ብሎ ነክታችሁት ኦኬ ብላችሁ እዚህ የቱ ጋር ይቀመጥልኝ ላይ ከዚህ ጋር ከሆነ ያው ኢትዮጵያ ዋት ካልቸራል ዳንስ ኦር ኢትዮጵያ ካልቸራል ዳንስ አልኩኝ። ደን ምንድነው አሁን የፈለኩት ከለር ለኩኝ። ስለዚህ ይሄው ቴክስት ከለር የሙሉ እዚህ ጋር አለ ይመጣላችኋል። ቴክስት ከለሩን ምን ታደርጉታላችሁ?
ያው ብላክ ባደርገው አሁን ሞር ይታያል ብዬ አስባለሁኝ። ኢትዮጵያ ካልቸራል ዳንሲንግ እዚህችን ወደዚህ ባስጠጋት በደንብ ይታይልኛል ማለት ነው። ስለዚህ ኢትዮጵያ ካልቸራል ዳንስ የምለው በደንብ ይታያል። ስለዚህ ከለሩን እዚህ ውስጥ ተፈለጋችሁትን ቴክስት ጋር መከብታችሁ መምረጥ ትችላላችሁ ማለት ነው። ቴክስት ስትነኩት ራሱ ያመጣላችኋል። ወደዙ ምን ያክል ይሆናል ሬጉላሩ ሶሊድ እያንዳንዱ ነገር እዚህ ጋር ገብታችሁ ቼክ ማድረግ ትችላላችሁ። ሳይዙ ቴክስት ሳይዙ ምን ያክል ይጨምርልኝ የምለው እና በጣም አሪፍ ቪዲዮ ኤዲተር ነው። አሁን ደግሞ መጨረሻው በጣም ላስት ስቴፑ በጣም አስፈላጊ ስቴፕ ነው። አሁን የቀረን ምንድነው ካላችሁኝ ይሄኛውን ፓርት በደንብ ተከታተሉኝ። ኤክስፖርት ፕሮጀክት ትላላችሁ። ኤክስፖርት ፕሮጀክት ካላችሁ በኋላ ብዙ አይነት ፎርማቶች አሉ። ፎር ዩቲዩብ፣ ፎር ኢንስታግራም፣ ፎር ፌስቡክ፣ ትዊተር፣ ፎር ቪሚዮ እና በዚህ ሁሉ አለው። ስለዚህ እኛ ከዚህ ውስጥ የምንመርጠው ቪዲዮአችን ኤክስፖርት ለማድረግ በኤምፒ4 ነው። በኤምፒ4 ምክንያቱም ሬጉላሪ በብዛት የዩቲዩብ ቪዲዮዎች የሚሰሩት በኤምፒ4 ነው። ስለዚህ ላስት ስቴፑ ምንድነው ብለናል? በኤምፒ4 ነው ቪዲዮአችንን ኤክስፖርት የምናደርገው ተባብለናል። እዚህ ጋር ኤምፒ4ን ከመረጥን በኋላ ዳይሬክት መተን እቺ በሬድ ያለችውን ኤክስፖርት ፕሮጀክት ብለን እንነካለን ማለት ነው። ስለዚህ ኮንቲኒው እንላለን። ይሄ እንደምናየው ቪዲዮአችን ኤክስፖርት እየሆነ ነው። ኦኬ ኤክስፖርት ሆኖ እስኪጨርስ ግን ጠብቁት። ኮምፕሬስ አድርጎ ምን ብሎ ስለምሰራ ትንሽ ጊዜ ሊወስድ ይችላል። ጠብቁት።